ለጌታ ቃል ክብር ይሁን ዘንድ ለቆመን እግዚአብሔርን ቃል እናነባለን። ዮሐንስ ወንጌል ምዕራፍ 11 ከቁጥር 38 ጀምሮ እስከ 44 ድረስ ያለውን እናያለን። አንብብልን አንቺ። በኢየሱስ ስም አነባለሁ። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበር፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሶ አለ፣ የሞተው ምዕት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩን አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ና ወደ ውጭ ውጣ ብሎ ጮኸ። ሃሌሉያ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው። ሃሌሉያ። ይገባል ኢየሱስ ክብር። አንድ ሰው ስለ የኔ አምላክ ይችላል ይበል። የኔ አምላክ ይችላል። በሞተ ነገር ላይ ይችላል። አበቃ በተባለው ነገር ላይ ይችላል። አከተመ በተባለው ነገር ላይ ይችላል። ሰው በማይችለው ጉዳይ ላይ ይችላል። ያለም ጠቢባን በማይችሉት ጉዳይ ላይ ይችላል። የኔ አምላክ ይችላል የሚል ሰው ጮሆ አሜን ይበል። አሜን። እሺ፣ ቁጥር 40 ያለውን ቃል አንብበን እንቀመጣለን። ኢየሱስ ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ቁጭ በሉ፣ ተባረኩ። ኢየሱስ ምን አለ? ብታምኝስ የእግዚአብሔርን ክብር ታያለሽ አላት። አምናለሁ የእግዚአብሔርን ክብር አያለሁ በሉ። የሚያምን ሰው አለ? አንድ መልእክት አለኝ፣ የእግዚአብሔርን ክብር ታያላችሁ። ከዚህ በኋላ አይሆንም ባላችሁበት ነገር ላይ የእግዚአብሔርን ክብር ታያላችሁ። ኢየሱስ ለማርታ የእግዚአብሔርን ክብር ታያለሽ ሲላት የእግዚአብሔርን ሥራ ታያለሽ እያላት ነው። በሰው አቆጣጠር፣ በሰው ቀመር ሞተ የተባለ ሰው፣ ተቀበረ የተባለ ሰው ተመልሶ ቆሞ ሊራመድ አይችልም፣ ሕያው ሊሆን አይችልም። ኢየሱስ የተናገረው ቃል ይህንን ቀመር፣ ይህንን ሐሳብ፣ ይህንን የሰው ውስጥ ያለውን አይቻልም የሚለውን ነገር ሰብሮ በክብር የሚያቆም ቃል ነው የተናገራት። ብታምኚ የእግዚአብሔርን ክብር ታያለሽ፣ ብታምኚ የእግዚአብሔርን ሥራ ታያለሽ አላት። ማርያምና ማርታ የሚወዱት ወንድም አላቸው፣ አልዓዛር ይባላል። ይህ አልዓዛር የሚባለው ሰው ገና ሲታመም እንደታመመ ባዩ ጊዜ ወደ ኢየሱስ መልእክት አስላኩ። ኢየሱስ በነበረበት ስፍራ ላይ አልዓዛር ታሟል የሚል መልእክት ሲመጣለት በሰዓቱ ለመሄድ ፈቃደኛ አይደለም ኢየሱስ። እነሱ አንድ እምነት አላቸው፣ ኢየሱስ በታመመ ሰው ላይ፣ በህመም ውስጥ በተጨነቀ ሰው ላይ ቢደርስ ያ የታመመ ሰው ፈውስን ያገኛል የሚል እምነት አላቸው። ለዚህ ነው መልእክትን ያስላኩት። በታመመ ላይ ስልጣን አለው፣ ኃይል አለው ብለው አምነዋል። ነገር ግን በሞተ ላይ፣ ባበቃለት ሰው ላይ፣ ትንፋሹ በተወሰደበት ሰው ላይ ስልጣን አለው፣ ኃይል አለው ብለው አላመኑ። ለምን መሰላችሁ? አልዓዛር ታሟል ብለው ወደ ኢየሱስ መልእክት ሲያስልኩ ኢየሱስ ባለመምጣቱ አልዓዛር ምን አለ ይላል? ሞተ ይላል። ከጥቂት ቀናት በኋላ ልክ ሲሞት በሞት ላይ እምነት ቢኖራቸው ኖሮ አሁንም መልእክት ያስልካሉ፣ ኢየሱስ አልዓዛር ሞቷል፣ ስለዚህ ፈጥነና የሞተውን አስነሳ ብለው መልእክት ይልካሉ። ነገር ግን በሞት ላይ እምነት አልነበራቸውም። ልክ አልዓዛር ሲሞት በቃ አሁን ኢየሱስ ቢመጣም አርፍዷል፣ ስለዚህ ምንም ማድረግ አይችልም ከእኛ ጋር ከማልቀስ ውጭ ብለው አልዓዛርን ምን አደረጉት? ቀበሩት። አልዓዛር ዳግም ላያዩት፣ በእነሱ አስተሳሰብ ዳግም ላይመለከቱት፣ እያዘኑ ውስጣቸው ተሰብሮ አልዓዛርን ቀበሩት። አልዓዛር ከተቀበረ 4 ቀን ሆነው። ለዚህ በአራት ቀን ሬሳ ላይ ኢየሱስ መጥቶ እንደዚህ አለ፣ ብታምኚ የእግዚአብሔርን ክብር ታያለሽ አለ። አንድ አማኝ ቢኖር ጮሆ አሜን ይላል። የሚገርመኝ በዛው የሞተ ባየችበት አይን፣ አልዓዛር ሲገነዝ ባየችበት አይን፣ በዛው ተለቅሶ እንግዲህ ሰዎች ተሸክመው ሬሳውን ተሸክመው ወደ ዋሻው ሲያስገቡ ባየችበት በዛው አይን፣ ሞትን ባየችበት አይን እንደዚህ አለ፣ የእግዚአብሔርን ክብር ታያለሽ አላት። የእግዚአብሔርን ክብር ታያለሽ አላት።
አንዳንዶች እዚህ ያላችሁ በሽታን ባያችሁበት አይን ውርደትን ባያችሁበት አይን ዝቅታን ባያችሁበት አይን ሞትን ባያችሁበት አይን የእግዚአብሔር ሥራና ክብር ዛሬ ይገለጣል። ሞትን ባያችሁበት ህይወትን ታያላችሁ። ውርደትን ባያችሁበት ከፍታን ታያላችሁ። ታያላችሁ በኢየሱስ ስም። እስቲ አንድ ሰው ጮሆ አያለው ይበል። ድጋም እስቲ የሚያምን ሰው አያለው ይበል። የመንፈሳዊ ዓለም መርህ ማመን ነው። ማየትን የሚያመጣው የሚያምን ያያል። የምድር መርህ ሁሉን ነገር ማየት ማመን ነው የሚለው። የመንፈሳዊ ዓለም መርህ ግን ቃሉ ሲመጣ ያመነ ሰው ያያል። እምነት የማናየውን ነገር የሚያስረዳ ነው። እንዳለ አድርጎ የሚያመጣ ነው ወደናንተ ፊት። ሐሳቡን ለጠቅል ልብ ብላችሁ ስሙኝ። ኢየሱስ በሞተ ነገር ላይ እንግዲህ አላዛር ሞቶ ብቻ አይደለም ሰውነት ውስጥ ያለው ኦርጋኖች ሁሉ ፌል አድርገው በስብሷል። ከተቀበረ በኋላ አላዛር ትኩስ ሬሳ አይደለም። እንደውም ኢየሱስ መጽሐፍ ቅዱስ አዋቂዎች ሲናገሩ 4 ቀን የቆየበት ምክንያት ብዙ ጊዜ በአይሁድ አንድ አስተሳሰብ አለ። ሰው ከሞተ በኋላ ለሶስት ቀን የሰው ነፍስ እዛው አካባቢ ላይ ነው የምትሆነው። ከሶስት ቀን በኋላ ነው በደም ከአካባቢው ላይ ዲፓርት አድርጎ የሚሄደው የሚል አስተሳሰብ አላቸው። ኢየሱስ 4ኛው ቀን ላይ የመጣበት ምክንያት በሶስተኛው ቀን ቢያስነሳው ያው ነፍሱ እዛ አካባቢ ስላለ ነው ብለው ሊያወሩ ይችላሉ። በ4ኛው ቀን ሲመጣ አስቡት፣ አላዛር ከሞት ብቻ አይደለም የተነሳው። 4 ቀን የሞተ ሬሳ አይኑ ይፈሳል አይፈስም? ሰውነት ውስጥ ያሉ ኦርጋኖች እነዛ ሁሉ ፌል ያደርጋል፣ መስራት ያ ልቡም ፌል ያደርጋል። ስለዚህ ፌል አድርጎም ብቻ አይደለም በስብሷል። ስለዚህ ሜልት ማድረግ ይጀምራል። አጥንት ብቻ ነው አላዛር ውስጥ ያለ የሰውነት አካሉ ሁሉ በበሰበሰበት ሰዓት ላይ ማርታም ይህን ስለምታውቅ ነው አይከፈት ድንጋዩ አይንከፈት ያለችው። ይሸታል ከሞተ 4 ቀን ሆኖታል ያለችው። በሚሸተው ጉዳይ ላይ ኢየሱስ እንዲህ ብሎ ተናገረ፣ ብታምኚ የእግዚአብሔርን ክብር ታያለሽ። ዛሬ አንድ መልእክት አለኝ። ብዙዎች ተስፋ በቆረጣችሁበት ነገር ላይ፣ አንገት በደፋችሁበት ነገር ላይ፣ ባዘናችሁበት ነገር ላይ አንድ መልእክት አለኝ። ሃሌሉያ! ያመነ ሰው የእግዚአብሔርን ስራ ያያል። ያመነ የእግዚአብሔርን ክብር ያያል። የእግዚአብሔርን ክብር ያያል በኢየሱስ ስም። ዮሐንስ 9 ላይ ስታዩ ከተወለደ ጀምሮ አይነ ስውር የነበረ ሰው ነበር። ዮሐንስ 9 ከአንድ እስከ 3 ያለውን ቃል አንብብልን። ከተወለደ ጀምሮ አይነ ስውር የነበረ ሰው ነበር። ሰው ይጠቋቆሙበታል። ይህ ሰው ኃጢአት ስለሰራ ነው እንደዚህ ሆነው፣ ቤተሰቡ ኃጢአት ስለሰራ ነው እንደዚህ ሆነው እያሉ ብዙ ሰው ሲጠቋቆምበት፣ ኢየሱስ ግን እንደዚህ ያለ የእግዚአብሔር ሥራ በእርሱ ላይ ይገለጥ ዘንድ ነዋል። ቃሉን አንብብልን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራው ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስ እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩ። የማን ሥራ በእርሱ ይገለጥ ዘንድ ነው? የእግዚአብሔር ሥራ። አይነ ስውር የሆነው አይነ ስውር ሆኖ የተወለደበት ምክንያት የእግዚአብሔር ሥራ በዛ ውስጥ እንዲገለጥ ነው። በዛ መከራ ውስጥ ያለፈው አንድ አዋጅ አለኝ። አው ጠላቶቻችሁ በሕይወታችሁ ላይ ብዙ መከራ ጨምረው ይሆናል። የእግዚአብሔር ሐሳብ ግን በዛ መከራ ውስጥ የእሱ ሥራና የእሱ ክብር እንዲገለጥ ነው። ይሄ አንድ አማኝ ካለ ጮኸ አሜን ይበል። በዛ መከራ ውስጥ፣ በዛ ተጽዕኖ ውስጥ፣ በዛ ህመም ውስጥ፣ በዛ ጨለማ ውስጥ የእግዚአብሔር ሥራ ይገለጣል። የእግዚአብሔር ሥራ ይገለጣል። የእግዚአብሔር ክብር ይገለጣል። የእኔ ቃል ነው የሚል ሰው እጁን ከፍ አድርጎ አሜን ብለው ይቀበል። አንድ ሰው አያለው ዛሬ በጨነቀው በከበደው ጉዳይ ላይ የእግዚአብሔር ክብር ተገልጦ ይወጣል። በአሕዛብ ዘንድ እንዲህ ይባላል፣ መነጋገሪያ ነገር ይሆናል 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 ይሆናል። በኢየሱስ ስም ይሆናል። በኢየሱስ ስም ይሆናል። በኢየሱስ ስም እስቲ አንድ ሰው ጮሆ ይሆናል ይበል። ድገም እስቲ። አንዳንዶች አይደለም ትንሽ ሁከት ውስጥ በገባ ጉዳያችሁ ላይ ይቅርና ትላንት በሞተባችሁ አለቀ ባላችሁበት ጉዳይ ላይ ዛሬ እግዚአብሔር ክብር ይገለጣል። ግን የአማኝ የኛ ህይወት ምንድን ነው መሆን ያለበት? ትልቅም ጉዳይ ገጠመን ትንሽም ገጠመን ቶሎ ወደ መስቀሉ ስር ነው መሄድ ያለብን፣ ወደ እግሩ ስር ነው መሄድ ያለብን። አንዳንድ ችግሮቻችን አይገዝፉም አይተልቁም ነበር ገና ትንሽ እያሉ ወደ እግሩ ስር ልክ ይዛችሁ ስትቀርቡ ሰርቫይቭ ማድረግ አይችልም። ያ ተጽዕኖ መቅለጥ ይጀምራል። አንድ አማኝ ካለ ጮሆ አሜን ይበል። እስኪ አንድ ሰው በደንብ አሜን ይበል። የሆነ የችግር ሽታ እንኳን ሲቀርባችሁ ወዲያውኑ በእግዚአብሔር መገኘት ውስጥ ነው ይዛችሁት ልትገቡ የሚገባው። ከነ ችግሮቻችሁ ስትገቡ ስለ ችግሮቻችሁ ሳታወሩ
እግዚአብሔር ያንን ችግር ከላያችሁ ላይ ያቀልጣዋል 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 ሃሌሉያ በመገኘት ውስጥ አብራችሁ ስትገቡ ይዛችሁት የገባችሁ ጥያቄ ላይ መልስ ይሆናል ወይ የሰማኝ ቢኖር ያለ አሜን ይለምባ መልስ ይሆናል ዛሬም እንደዚህ ነው የሚሆነው እዚህ ቤት እግዚአብሔር መገኘት አለ በዚህ ስፍራ ላይ ይዛችሁ በመጣችሁ ጥያቄ ላይ ሸክም ላይ የእግዚአብሔር ክብርና ስራ ይገለጣል ይገለጣል በኢየሱስ ስም ሲያንድ ሰው ከኔ ጋር ሶስት ጊዜ ይገለጣል ይበል አንድ በበሽታ ላይ የእግዚአብሔር ክብር ባስጨነቃችሁ ነገር ላይ የእግዚአብሔር ኃይል አሜን ይገለጣል በኢየሱስ በዚህ ሰዓት ላይ እመኑ በእናንተ ጉዳይ ላይ የእግዚአብሔርን ክብር ታያላችሁ በጤንነታችሁ በስራችሁ በእናንተ በሆነው ነገር ላይ ያመነ እግዚአብሔርን ስራ ያያል ያመነ እግዚአብሔር ክብርን ያያል ለሚያምን ስንቱ ይቻላል ለሚያምን ስንቱ ይቻላል ጩና ሁሉ ይቻላል በል ይሄ ቃሉ ምን ለሚያምን ሁሉ ይቻላል የሚለው እምነታችን ግራውንድ ማድረግ ያለበት ክራይስት ላይ ነው ኢየሱስ ላይ ነው ኢየሱስ ላይ የተመሰረተ እምነት ነው ሁሉን የሚያስችለው እስቲ ኢየሱስን አምናለሁ ዛሬ ለኔ ታላቅ ነገር ይሆናል ሚል ሰው አሜን ይበል እስቲ አምናለሁ ሚል አሜን ይበል ከዛ መከራ ያወጣኛል ሚል አሜን ይበል አይኔን ጨፍኜ እስከምገልጥ ድረስ መከራዬን ያነሳዋል ሚል አሜን ይበል ሃሌሉያ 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 አንዳንድ ሰው አይኑን ጨፍኖ እስከሚገልጥ ድረስ ይህን ጌታ ታምኖ እንደመጣ ነገር ሁሉ 360 ዲግሪ ይቀየራል መከራ ወደ ደስታ ይቀየራል ሐዘኑ ወደ ደስታ ይቀየራል ሞት ወደ ህይወት ይቀየራል በሽታ ወደ ጤንነት ይቀየራል ውያ ማን ቢኖር ጮሆ አሜን ብሎ ይቀበላል በማርታ ፊት ለፊት ምን አለ ኢየሱስ ብታምኚ የእግዚአብሔርን ክብር ታያለሽ የሞተ ባየሽበት አይን ሐዘንን ባየሽበት አይን በሽታን ባየሽበት አይን ሃሌሉያ ይህን ተናገረና ከሷ ጋር ጨረሰ ወደ አምላኩ ከፍ አደረገና አይኖቹን ስለሰማኸኝ አመሰግናለሁ ሁሌም እንደምትሰማኝ አውቃለሁ አለ በዚህ ያሉ ህዝቦች ሁሉ ያምኑ ዘንድ ይህንን ታምራት አደረገ አላዛር ሆይ ና ውጣ አለ ና የምትለው ቃል አንድ ናት ኤዳ ግን ገብታ ብዙ ስራን የሰራችው ለአላዛር እስትንፋስ ሰጠችው አንድ በል አላዛር ውስጥ ፌል ያደረጉ ሰውነቶችን እንደገና አደሰች ፈጠረች እንደ ታሰረ እየዘለለ ና በሚለው ቃል ብቻ ወዴት መሄድ እንዳለበት እንኳን ኢየሱስ የተናገረው ቃል ላይ መራው እየመራ መጣ ወደ ኢየሱስ አንድ ሰው ጮሆ አሜን ይበል ዛሬ በኢየሱስ ክርስቶስ ስም በአንድ ጉዳይ ላይ ብቻ አይደለም ላመነ ሰው ባስጨነቀው ነገር ሁሉ ላይ የእግዚአብሔር ስራ ይገለጣል የእግዚአብሔር ክብር ይገለጣል ሲከኔጋ ይገለጣል በሉና አብሩት ድጋሞ የመጨረሻ